የቀን ስራ እየሰራች በአሶሳ ዩኒቨርሲቲ በማህበራዊ ሳይንስ ኮሌጅ በጂኦግራፊ ትምህርት ክፍል የአራተኛ ዓመት ተማሪ የነበረችው ደራርቱ ለሜሳ ትናንትና ግንቦት 7 2016 በጩቤ ተወቅታ ተገላለች የአሶሳ ዩኒቨርሲቲ ህዝብና ዓለም አቀፍ ግንኙነት ስራ አስፈጻሚ የሐዘን መግለጫውንም አውጥቷል ዩኒቨርሲቲ የወጣው መግለጫ የዩኒቨርሲቲያችን ተማሪ በሆነችው በተማሪ ደራርቱ ለሚሳ ድንገተኛ ህልፈት የዩኒቨርሲቲው ማኔጅመንትና ና የዩኒቨርሲቲው ማህበረሰብ በሙሉ የተሰማውን ጥልቅ ሀዘን ይገልጻል ተማሪ ደራርቱ ለሜሳ በዩኒቨርሲቲያችን በማህበራዊ ሳይንስ ኮሌጅ በጂኦግራፊ ትምህርት ክፍል የአራተኛ ዓመት ተማሪ ስትሆን ግንቦት 72016 2016 በድንገት ከዚህ ዓለም በሞት ተለይታለች የዩኒቨርስቲው ማኔጅመንትና ና ማህበረሰብ በሙሉ ለተማሪ ደራርቱ ቤተሰቦችና ወዳጆች ሁሉ መጽናናትን ይመኛል ሲል ነበረ መግለጫውን ያስነበበው እንግዲህ እንደዚህ አይነት ነገሮች በተለይ በሀገራችን በሴቶች ላይ በተደጋጋሚ ሲፈጸሙ እንመለከታለን እንግዲህ ከሰው ልጆች መሰረታዊ መብቶች መካከል ሰብአዊ መብቶች በዋናነት ይጠቀሳሉ በህገ መንግስታችን አንቀጽ 4 ስር ስለ የህይወት የአካል ደህንነትና የነጻነት መብት እንደተደነገገው ማንኛውም ሰው ሰብአዊ በመሆኑ የማይደፈር እና የማይገሰስ በህይወት የመኖር የአካል ደህንነትና የነጻነት መብት አለው ሰብአዊ መብቶች የሰው ልጅ ሰው በመሆኑ ብቻ ያለምንም ቅድመ ሁኔታ የሚያገኛቸው መብቶች ናቸው በመሆኑም የሰው ልጆች በህይወት የመኖር መብት የአካል ደህን ከደህንነታቸው የመጠበቅ መብት የነጻነት መብት ከሰብአዊ አያያዝ የመከልከልና በህገ መንግስቱ ክፍል አንድ የተዘረዘሩት ሰብአዊ መብቶች አሏቸው ማንኛውም ሰው በህግ በተደነገገ ከባድ የወንጀል ቅጣት ካልሆነ በስተቀር ህይወቱን አያጣም እንዲሁም በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት አለው ይህ ማለት ሌሎች ሰዎች በሰው ህይወት ወይም አካል ላይ ጉዳት አድርሰው ቢገኙ በህግ ተጠያቂ ይሆናሉ ማለት ነው በህገ መንግስቱ የተዘረዘሩት መሰረታዊ የመብቶችና የነጻነቶች ድንጋጌዎች ኢትዮጵያ ከተቀበለቻቸው ዓለም አቀፍ የሰብአዊ መብቶች ህግጋት ዓለም አቀፍ የሰብአዊ መብቶች ስምምነቶችና ዓለም አቀፍ ሰነዶች መርሆች ጋር በተጣጣመ መንገድ ይተረጎማል እነዚህ ሰብአዊ መብቶች በህገ መንግስቱ ሽፋን ከማግኘታቸው በተጨማሪ በወንጀል ህጋችን ውስጥ በስፋትና በዝርዝር ወንጀል የሆኑትን ድርጊቶች ወይም ተግባራትና የሚያስከትሉትን ቅጣት ተደንግጓል በመሆኑም ሰዎች በየለትተዕለት እንቅስቃሴያቸው እነዚህን ድንጋጌዎች ላለመተላለፍ ጥንቃቄ ማድረግ ይኖርባቸዋል እንግዲህ በሰው ህይወት ላይ ከሚፈጸሙ ወንጀሎች ውስጥ አንደኛው የሰው መግደል ወንጀል ነው በህይወት መኖር የሰው ልጅ ሰብአዊ መብት ነው ብለናል ሰብአዊ መብት ስንል ሰው ሰብአዊ ፍጡር በመሆኑ ብቻ የሚኖረው መብት ነው ማንኛውም ሰው በህግ በተደነገገ ከባድ የወንጀል ቅጣት ምክንያት ካልሆነ በስተቀር ህይወቱን ሊያጣ አይችልም ይላል የወንጀል ህግ ይህንን መሰረታዊ የሰው ልጆች መብት ጥበቃ ለማድረግ የወንጀል ድንጋጌዎችን አስቀምጧል ከወንጀል ህጉ አንጻር የሰው መግደል ወንጀል ሆን ተብሎ ወይም ታስቦ የሚፈጸም የሰው መግደል ወንጀል በቸልተኝነት የሚፈጸም የሰው መግደል እና ህፃንን መግደል በሚል ተከፍሎ ሊታይ ይችላል ማንም ሰው አስቦ ወይም በቸልተኝነት በማናቸውም መሳሪያ ወይም ዘዴ ሌላውን ሰው የገደለ እንደሆነ ነፍሰ ገዳይ ነው ነው የሚለው አስቦ ወይም በቸልተኝነት ሰውን በመግደል ጥፋተኛ የሆነ ሰው ላይ የሚጣለው ቁጣት እንዳገዳደሉ ሁኔታ በቀላልነትና በከባድነት ይወሰናል አስቦ ወይም በቸልተኝነት የገደለ ሰው ሁሉ የሚቀጣው ህጋውያን በሆኑ የፍርድ ሂደቶችና በውሳኔዎቻቸው መሰረት ብቻ ይሆናል ታስቦ የሚፈጸመውን የሰው መግደል ወንጀል ለብቻው አውጥተን ስንመለከተው በሶስት ተከፍሎ እናገኘዋለን በወንጀል ህጉ አንቀጽ 39 እንደዚሁም 540 ና 41 ላይ ሆን ተብሎ የሚፈጸም የሰው መግደል तगबार, खब्बाठ ये दीया ተራ የሰው ግድያ እና ቀላል የሰው ግድያ ተብሎ በንጽጽር አይነት ተመልክተዋል የወንጀል ህጉ አንቀጽ 39 ቅጣትን የሚያከብዱ ምክንያቶች በሚኖሩበት ጊዜ ያለውን የሚመለከት ሲሆን የወንጀል ህጉ አንቀጽ 41 ደግሞ ቅጣት የሚያቀሉ ምክንያቶች ወይንም በራሱ በድንጋጌ ውስጥ የተመለከቱት ሁኔታዎች በሚኖሩበት ጊዜ ይመለከት ነው በወንጀል ህጉ አንቀጽ 41 ከተመለከቱት ሁኔታዎች ውጭ ሆን ተብሎ የሚፈጸሙ የሰው መግደል ወንጀሎች ደግሞ ተራ የሰው ግድያ በሚለው በወንጀል ህጉ አንቀጽ 54 ድንጋጌ መሰረት የሚሸፈን ይሆናል ከዚህ አንጻር ተራ የሚለው ቃል የግድያውን ቀላልነት የሚያሳይ ሳይሆን በከባድ ግድያና በቀላል ግድያ መካከል የሚገኝ የግድያ አይነት መሆኑን ለማሳየት የተቀመጠ ነው የሰው መግደል ድርጊት በራሱ ጨካኝነት ነውረኝነት አደገኝነት የሚያሳይ ተግባር ነው ከዚህ አንጻር በአንቀጽ 539 ላይ ገዳዩ በተለይ ጨካኝ ነውረኛ ወይም አደገኛ መሆኑን የሚያሳይ እንደሆነ የሚለው ግድያው ሆን ተብሎ መፈጸሙን ሳይሆን መሰረት የሚያደርገው የግድያውን አፈጻጸም ያገዳደሉን ሁኔታ ነው ስለሆነም ጨካኝነት ነውረኝነትና አደገኝነት ለማቋቋም ሊኖር የሚገባው መመዘኛ መሰረት የሚያደርገው ምክንያት የህብረተሰቡን ማህበራዊ እድገትና ባህላዊ ሁኔታ ከግምት ውስጥ ያስገባ መሆን አለበት ነው የሚለው እንግዲህ በተለይ በሴቶች ላይ በእናቶች ላይና በህፃናት ላይ እንደዚህ አሰቃቂ የሆኑ ግድያዎች ሲደረጉ ከበድ ያለ መቀጫ እንዳለው ነው ህጉ የሚደነግገው ይሁንና ብዙዎች በተለይ የተጎጂ ቤተሰቦች በተደጋጋሚ አንድ ቅሬታዎችን ሲያሰሙ እንመለከታለን ይህም ቅሬታ እንግዲህ ምንድን ነው ነፍስ የሚያጠፉ ሰዎች በተለይ በተደጋጋሚ በሴቶች ላይ እንደዚህ አይነት ነገርን የሚያደርጉ ሰዎች ከባድ የሆነ ቅጣት ሲተላለፍባቸው አናይም የሚል ቅሬታዎችን ያሰማሉና በህግ ደረጃ ግን ተደንግጎ የሚገኝ ነው የሚሆነው እንግዲህ አንዳንዶች የህግ አተገባበሩ ለሚዲያ ለህብረተሰቡ በግልጽ ይፋ ስለማይሆን ይመስለኛል የፍርድ ሂደቱ ብዙ ጊዜ እንደዚህ አይነት ተቃውሞዎችን ሲሰሙ እንመለከታለን እና የህታችንም ደም እንግዲህ በከንቱ ፈሶ መቅረት የለበትም የህታችን ነፍስ በዚህ በወጣትነቷ መስዋዕት ሆና መቅራት የለባትም የሚል እኛም ጠንከር ያለ መልእክት አለን ከልብ አመሰግናለሁ የህታችንን ነፍስ በገነት ያሳርፍልን